سلام سلام የቻናላችን ተከታታዮች ሰላም እና ጤና ከአዲስ ዮት ጋር ተመኘው አዲስ ቀን አዲስ ዮት የዩቲዩብ ቻናል ላይ አሁን ትገኛላችሁ እንኳን ወደ ቻናላችን በሰላም መጣችሁ ዛሬ ለፊት ማጥሪያ ምን ተጠቀማቸው ስክራፖች ከፊታችን የቆዳ አይነት ጋር ተስማሚ ነው የሚለው አብዛኞቻችን ግንዛቤ ውስጥ አንከተው ግን ያንንም ባለማድረጋችን የብዙ ሴቶች እህቶቻችን ፊት እየተበላሸ ምን አይበት ሁኔታዎች አሉ እኔ ብዙ አይነት ስክራፖችን እየተጠቀምኩኝ ያሉትን ልዩነቶች ማየት ይችላል የወሊድ መከላከያ ስንጠቀም እንዲሁም ደግሞ እርግዝና ሲመጣ ሰውነታችን የተለያዩ ሆርሞኖች ማመንጨት ይጀምራል ያ ሆርሞኖች ፊታችንና ሰውነታችን ላይ የተለያዩ ምልክቶችን ትቶብን ይሄዳል ለምሳሌ እንደ ማድያት እንደ መጥቆር እንደ መሰነጣጠቅና የተለያዩ ምልክቶችን እናያለን እነዛን ነገሮች በተለያዩ ትሪትመንቶች እቤት ውስጥ ያዘጋጀን ካልተንከባከብ ነው ፊታችን ላይ የሚፈጠሩትን የተለያዩ ከነበረበት የተለየ ባህሪ መገላገል የሚችለው የሚለውን ዛሬ እናያለን አብራችሁን ቆዩ አብራችሁን ተከታተሉ የምንቀባው ስክራፕ ከፊታችን ጋር ይስማማል ወይ የሚለውን ግን ከግምት ውስጥ እናስገባ ይመስለኛል ምክንያቱም አብዛኞቻችን ጸጉር ቤት ያሉትን የስክራፕ አይነቶች ሲቀቡን እሺ ብለን እንቀባለን እንጂ የኔ የፊቴ ቆዳ ምን አይነት ነው የሚለውን ግንዛቤ ውስጥ አናስገባ ስለዚህ እኔ ላይ የደረሰውን እናንተ ላይ እንዳይደርስ ስለምፈልግ እና ያጋጠመኝና ምን እንዳደረኩኝ በዛም ደግሞ ወደ ምን መፍቴ እንደወሰድኩት ነው ዛሬ ማሳያለሁ አብራችሁን ቆዩ አዲስ ህይወት ንጋቱ ባላችሁ ይሄኛው ስክራፕ ገዛሁት ክሊር ይባላል ይሄኛው ለዚህ ተጠቀምኩት ነው ግን 60% በላይ ተስማምቶኛል ግን የሚቀሩት ነገሮች አሉ ፐርፌክት እኔ እንደምፈልገው ነገር በደም ጥርት አድርጎ አልሰራልኝምና ያንን ነገር በምን አርጌ ሪሚክስ አደርገው ነው እኔ ለኔ ቆዳ የሚስማማው የሚለው ያሉትን ስቴፖች ሁሉ በደንብ አሳያችኋለሁ ውበቱ ቤቱ አሁን ጀምሮ ተከታተሉ የሌሎች ሪሚክስ ከማድረጌ በፊት ይሄ የወይራ ዘይት ነው የወይራ ዘይት ሁልጊዜ ፊቴን በሱ ትንሽ ማሳጅ ካደረኩ በኋላ ነው ሁልጊዜ እኔ ሌሎች ነገሮች መቀባት የምወደው ምክንያቱም የፊቴ ቆዳዎች እነሱ መጀመሪያ መነቃቃት አለባቸው የደረቁ ቆዳዎች ደግሞ መለስለስ አለባቸው ምክንያቱም ሌሎች የምንቀባቸው ነገሮች እነዛን ቆሻሻዎች በደንብ ስክራፕ ስንጠቀም በብዛት ፊታችን ያሉትን ቆሻሻዎች እንዲያነሳልን እዚህ ያን ቆሻሻ ለማ እንዲያነሳልን እንዲችል ደግሞ መጀመሪያ ፊታችን ላይ የደረቁ ቆዳዎች እንዲያነሳልን የወይራ ዘይት በተጠቀመው በደንብ የተሻለ ነው ታገኙታላችሁና ይሄው እኔ በቃ በቀነሰው ማባከን እንዳይሆንብኝ ብዬ ነው በዚህ እየቀነሱ እየተቀበው ያለሁት ምክንያቱም ትንሽ ነው የሚያስፈልገው የሉሽ ነገሮችን እስክናስተካክል ይሄኛው ማራስ ይጀምራል ከዛ በሶፍት እንጠራርቀዋለን ሶ የወይራ ዘይት አገልግሎቱን ሰጥቶ ጨርሷልና ከዚህ ቦታ ዞር ማለት ይችላል ሌላኛው ይጀምራ ያኒ ብቻ ስለምጠቀበት ግማሽ የተቆረጠ ቲማቲም አዘጋጅቻለሁ እዚህ በመፈቅፈቂያ ደቃቆን የሆነውን ፓርት እንጠቀምና በሱ እንፈቀፍቃለን ከዚህ በደንብ ምን ፈልገውን ውሃ እንዲሰጠኝ ስለምፈልግ ማለት ነው። ውሃውን ብቻ ነው የምፈልግ። ከዛ እንደዚህ ያጠለዋል። ከዚህ ይኸው እንደዚህ አጥልየዋለሁ። ፍሬዎቹ ሁሉ እዚህ ቀርተዋል። ቲማቲም ውሃ ይኸው እንደዚህ ተዘጋጅቷል። ይሄ እርድ ነው። እንደምትመለከቱት ትንሽዬ ግማሽ ማንኪያ በዚህ ግማሽ ማንኪያ አድርጌ ያለው እርድ እዚህ ጋር ቲማቲም አለኝ ከውሃው እቺን በደንብ ሪሚክስ እናደርጋታለን ከዛ እቺን ስክራፕ ይደስ ማማኝን ስክራፕ ይሄኛውን ስክራፕ ምን ተቀበል በሌላ መንገድ አሳያችኋለሁ ይሄኛውን ስክራፕ ግን ይሄኛል ይሁን ስክራፕ እዚህ ውስጥ ጨምራ
በደንብ እስኪዋሃድ ድረስ በደንብ ማማሰል። ቲማቲም የሞተን ቆዳ ማንሳት ይችላል። ሁለተኛ ፊታችን ላይ በቡግርም ይሁን በማዲያት ፊታችን ላይ ያሉትን ጥቁሮች ጥቋቁር ነገሮች በደንብ የማሳት አቅም አለውና እንደ ቲማቲም በብዛት ቲማቲም ይወራለታል እንጂ አብዛኞቻችን ጥቅሙን አስበሩ አድርገን አናቀምና እኔ ደግሞ ተጠቅሜበት ብዙ ጊዜ ስለማቅ በተለያዩ ነገሮች ለፊት ብቻ አይደለም ቲማቲምን እንጠቀመው እጃችን ለእጃችን ለእግራችን በጣም ትልቅ ጥቅም አለ። መጀመሪያ ለፊታችን እቀባዋትን ማሳጅ ላድርጋት ነው። የወይራ ዘይት በጣም ነው የሚስማማኝ። እኔ ኖርማሊ የወይራ ዘይት ለፀጉሬ አይስማማኝ። እንደዚሁ እንደ ትሪትመንት ጋር ደባልቆ ለትንሽ ደቂቃ ፀጉር ላይ ለማስቀመጥ ካለው ነበስተቀር ከተቀባውቲ ሙሉ በሙሉ ምን ያደርጋል ፀጉሬ ነው ንቅልቅል የሚያደርገው። እና እቺን እንደዚህ እንጠርጋትና ስለዚህ ፊቲ አያችሁት? አሁን ደግሞ ወደ አዲሱ ስላዘጋችሁ ስክራፕ ንቀባል። ጂኑ ፊቴ እስኪደርቅ ኒው ዴይ ኒው ላይፍ አዲስ ቀን አዲስ ህይወት የዩቲዩብ ቻናል ከተገኛላችሁ ሰብስክራይብ ያርጋችሁ የቻናል ቤተሰቦች በጣም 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 ብዙ አስተማሪና አስደሳች የሆነ ስራዎች ይዤላችሁ መጣለሁ። ካሜራ በትክክል መተጠቀሙበት ቆንጆ ነው እኮ ወይስ ትንሽ ደቂቃ በኋላ ተመልሼ እመጣለሁ። ስለዚህ አሁን ምንም ነገር ፊቴ ላይ የለም ደርቋል። ለብ ባለው ሀለቅለቅ ብዬ ተመልሼ እመጣለሁ። አብራችሁ ቆዩ። ህይወት አጥቤ ተመልሻለሁ። ያው ስክራፕ ከተጠቀምን በኋላ ድርቀት እንዳይሰማን ትንሽዬ የኮኮናት ሎሽን ፊታችን ብንቀባው የተሻለ ነው። ስለዚህ እሱን በስሱ አንተ ትንሽ ነው የሚያስፈልገው። ያ ማታም ስለሆነ ለስልሱ እንዲያድር ከዚህ በዚህ መልኩ የተጠቀማችሁ ፊታችሁ ላይ ያሉትን ጥቋቁር ነገሮች መቀነስና ማንጻት ይችላል። እስከዚህ ድረስ እየተከታተላችሁ ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ሁሉ ለእናንተም ለኛም እመኛለሁ። ደህና ሁኑ።